Hope Entertainment. Echo. ያልፈመረረች በቃት መጣም አልቆበታል የፍቅሬ ጣም ከንግዲኔም ለተው ከተወችኝ ፍቅሬን ተታከረሰችኝ ባደባባይ ቆሜ ስለምናት ማሰብ ከብዶኝ እሷን ማጣት ጭላንጭል ተስፋ እንኳ በሷ ጉዳይ የሚያሳየኝ በር በላይ ቻው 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 ትንና ተሰናም ስርስር ከደጃፏ አይደለችም ለክንዳፏ ስትመጣ ተቀባይሽኝ ስትሄድ ሆኗል ልቤ አሽከርመንግ ምን እንደሚያለያየን አላውቅም ስትመጣማል ጠይቃትም መውደድ አስሮ ገዝቶ ለጉሞኛል እንደ ጉዛ አስቀምጦኛል ቻው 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 ትንና ተሰላም ፋሽስቲን ያደረው እኔ ያልኩለ ሰዎች አሽማግሉኝ እሷ ያለችው ይገላግሉኝ ከዚህ ኋላ በዬ ተገዝቼ ስትርካኝ ስንትዝቼ ገብቷት ማጠፊያ መዘርጊያው ልቤ አሉል በሷ እንዳሳቢ ታውቁ አፍቅራችሁ እሷ ብልጥ የቆቅ ዘመት እኔ ያለኝ አንድ መውደድ ቻል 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 አድርጌ ወንጂ ማታ ሰው አስረጂ ቻው ቻው ብሎ የሄደ ሰው መመለሱ ቻው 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 ትናንትና